بسم الله والصلاة والسلام على رسول الله صلى الله عليه وسلم. أني فتية بالالهوي دارو الأرقام أكاديمي مسرح نين سيتوش يالا تشومينا من دنو أمي لون بتملكتا سيتوش مينا يللا تشوبو تايلا سيتوش اللون بوتا لاي مينا اللات كالجوش كبالبيت ከወላጆች ጀምሮ ሀገርን እስከ መገንባት ድረስ ከፍተኛውን ሚና መጫወት ይችላል። ሴት ልጅ የሚያግዳት ነገር የለም። ለእስልምና ኒዕማ ምስጋና ይግባው። አልሐምዱሊላህ ረብል ዓለሚን። አላህ እስልምና ውስጥ ለሴቶች የሰጠው ኒዕማ የትም ብንሄድ አናገኘውም። እንደ እስላም የሴቶችን መብት የጠበቀ የለም። ብዙ ጊዜ ሁለት ሳቢዎች አሉ። ማለት ተናጋሪዎች እስልምና ለሴቶች መብትን ሰጥቷል ይላሉ። ውስጡ የሚኖሩት ደግሞ አይ እስልምናማ ሴቶችን ይጨቁናል ብለን እንላለን። والله እስልምና አልጨቆነንም። መሆንም እንችላለን፣ በአግባቡ መሆን እንችላለን። እኔ የሴቶች እኩልነት ምናምን የሚለው ነገር ውስጥ አይደለም አሁን ፖይንቴ። የሴቶች እኩልነት ሳይሆን አላህ Subhanahu Wa Ta'ala ለኛ የሰጠን መብት አለን የማይጣረስ ማለት ነው። ከዲኑ ጋር የማይጋጭ መብቶች አሉን ለኛ የተሰጡን። እኛ መሆንም እንችላቸው። አላህ ትልቅ ቦታን ሰጥቶናል። ያንን ቦታችንን በአግባብ መስራት ከቻልን፣ በአግባብ መወጣት ከቻልን ታላላቅ ወንዶች አደረጉ የሚባሉትን ነገሮች ማድረግ እንችላለን። ታላላቅ ወንዶችን መፍጠር እንችላለን ትልቁ ማለት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በመጀመሪያ ደረጃም ብለዋል የመጀመሪያው ትምህርት ቤት እናት ናት። ስለዚህ እኔ ልጄ በስነ ስርዓት ካላሳደኩት፣ በስነ ስርዓት ካላበለጸኩት፣ በትክክል ዲኑን አውቆ አስፈላጊ የሆኑ መሰረታዊ ዕውቀቶችን በሙሉ እንዲቀስም እስካላደረኩት ድረስ ነገ መልካም ልጅ ይኖራል ተብሎ አይጠበቅም። ስለዚህ ኃላፊነቱ የወደቀው እኔ ላይ ነው። ባለቤቴ ሰላም ሆኖ ደስተኛ ሆኖ ስራውን በአግባብ ሰርቶ ሐላልና ሐራሙን ለይቶ እንዲመጣ የኔ አቀባበል ወሳኝነት አለው። ስለዚህ እኔ በጣም ጥሩ ሚስት ከሆንኩኝ በጣም ጥሩ ባል ይኖረኛል ኢንሻአላህ። በጣም ጥሩ እናት ከሆንኩኝ በጣም መልካም የሆነ ብርቅ የሆነ ልጅ ማፍራት ይችላለሁ። እስላም ዑመሮችን ይፈልጋል፣ አቡበከሮችን ይፈልጋል፣ እንደ ኻሊድ ጀግና የሆኑ ልጆችን ይፈልጋል። ይሄ ማድረግ የምትችለው እናት ናት። አባት ድጋፍ ነው የሚሰጠው እዚህ ጋር። እኔ ልጆቼን በትክክል ተርቢያ መስጠት ካልቻልኩኝ አባታቸው ብቻው ምንም ነገር ማምጣት አይችልም። አባት ውጪ ነው የሚውለው። ብዙውን ጊዜ የምንይዘው እኛ ነን። ብዙውን ሰዓት ከልጆቻችን ጋር የምናሳልፈው እኛ ነን። እኛ ለልጆቻችን የምንሰጠው ነገር ነው ነገ ፍሬ ሆኖ ልንበላው የምንችለው። አባት ውጪ ሲወጣ ለስራ ከስብ ለማምጣት በሚወጣ ጊዜ አኔ ልጆቼን ይዤ ቀኑን በማይሆን ነገር ባልባሌ ነገር ላይ ማሳለፍ ከሆነ ውጤታማ ልጆች ሊኖሩ አይችሉም። አብዛኛው ወላጅ በጣም ቢዚ ሆኖበት ያለ ነገር ቢኖር ቲቪ ነው። በተለይ አልባሌ የሆኑ ፕሮግራሞችን የሚያስተላልፉ ቲቪዎችን ከልጆች ጋር ቁጭ ብለን እያየን ቀጥሎ እሱ ላይ ዲስከስ እያደረግን ልጆቻችን ስለሌሎች ተራ ፊልም ላይ ስላሉ በጣም የቆሸሸ ስነ ምግባር የሚያስተላልፉ ሰዎችን ታሪክ እያጠኑ ይውላሉ። ስለ አንድ ሰሃባ ቢጠየቃቸው መመለስ አይችሉም። ስለ እስላም ቢጠየቁ መመለስ አይችሉም። ስለ ረሱል ሰለላሁ ዐለይሂ ወሰለም ቢጠየቁ መመለስ አይችሉም። ለምን? እኔ ይህን እየሰጠኋቸው ስላልሆነ፣ እኔ በማይሆን ነገር ጊዜን ስለማሳልፍ፣ እነሱ ረጅሙን ሰዓት በሞባይል ሶሻል ሚዲያ ላይ ጊዜያቸውን እንዲያባክኑ እድሉን ስለመሰጣቸው ማለት ነው። ይሄ ኪሳራ ነው። ስለዚህ የእናት ሚና ትንንሽ ልጆችን ከማፍራት ይጀምራል፣ ትንንሾቹን ከማሳደግ። ከዛ ይቀጥላል፣ ሀገርን የሚመሩ ልጆች እናወጣለን። ከዛ ይቀጥላል፣ ዲኑን የሚያግዙ ልጆች ማውጣት። እነዚህ ማውጣት የምችለው እኔ ማን ስሆን ነው? እኔ ምን ሳረግ ነው? ይህን ሁሉ መሆንም ማድረግም የምትችለው እናት ናት። እናት ምሳሌዋ እንደ መሬት ነው። መሬት ሁሉንም መሸከም ሁሉንም ማድረግ ትችላለች። እናትም ይህንን ሁሉ ማድረግ ትችላለች።
መልካም ቤተሰብ፣ ሰላማዊ የሆነ ህይወት መፍጠር የምትችለው እናት ናት ከምንም በላይ። ይሄ ማለት የአባቶች ሚና መሳቴ ሳይሆን ግን በጣም ሰፊውን ፐርሰንት የምትወስደው እናት ናት። ይሄንን ለማድረግ እራሳችንን ዝግጁ ማድረግ፣ እራሳችንን ማሰልጠን፣ እራሳችንን ማስተማር ግድ ይለናል። ሴቶች ሁሌ ባተሌዎች ነን፣ ሁሌ እንቦዝናለን፣ ሁሌ እንደክማለን። ከዛ ለልጆች የሚሆን ጊዜ የለንም፣ ለባላችን የሚሆን ጊዜ የለንም፣ ለትምህርት የሚሆን ጊዜ የለንም፣ ለዲን የሚሆን ጊዜ የለንም። ስለዚህ እኛ ጎዶሎ ሆነን የተሟላ ትውልድ መፍጠር የሚታሰብ ነገር አይደለም። ስለዚህ ያለንን ጊዜ በማብቃቃት በቀን ትንንሽ ሰዓቶችን፣ ትንንሽ ደቂቃዎችን ለራሳችን በመስጠት ማለት ነው። ትንሽ ሰዓት ማንበብ በተለይ ከመግሪብ እስከ ኢሻ ያለውን ሰዓት ልጆቻችንን ሰብሰብ አድርገን ቁርአን በመቅራት ትንንሽ ሲራዎችን በመንገር ሷሊህ የሆኑ ልጆችን በፕሮግራም የሚጠቀሙ ልጆችን መፍጠር እንችላለን። ሌላ በኢኮኖሚ ምን አይነት ተጽዕኖ ማሳደር ትችላለች? እኔ ባሌ አይፈቅድልኝም፣ እኔ ከቤት መውጣት አልችልም፣ እኔ ስራ አልችልም። ይሄ ምክንያት አይሆንም። ምክንያቱም ሴት ልጅ ቤቷ ሆና ብዙ ነገሮችን መስራት ትችላለች፣ ብዙ ነገር ማድረግ ትችላለች። በኢኮኖሚ ደግሞ የዳበረች እናት በጣም ተጽዕኖ ፈጣሪ መሆን ትችላለች። ቤቷ ላይ፣ ልጆቿ ላይ እያንዳንዱን ነገር በማስተካከል ተጽዕኖ መፍጠር ትችላለች። እና በተቻለ መጠን ራሳችንን ማስተማሩን ማሰልጠኑን በተለይ በተለይ በዲን ሷሊህ የሆነ ልጆች እንድናወጣ ራሳችን መቅራት በጣም ጊዜ ወስደን ልንቀራ ግድ ይለናል። ምክንያቱም አላህ ሱብሃነሁ ወተዓላ ይጠይቀናል፣ ነገ ለራሳችን የዋልነው ውለታ ይጠይቀናል። እኔ ለራሴ ምንድነው ያቆየሁት? በቀን ውስጥ ለነፍሴ የሚሆን ሰዓት አለኝ ወይ? ለነፍሴ የምትሆን ሰዓት አለችኝ ወይ? ከአላህ ጋር በትክክል እገናኛለሁ ወይ? ቁርአን እቀራለሁ ወይ? ልጆቼን በትክክል ከውሸትና እውነት ባጢልና ትክክል የሆኑ ነገሮችን በትክክል እያስተማርኩ ነው ወይ? ባሌ ሲመጣ በትክክል እቀበለዋለሁ ወይ? ጎረቤቶቼ ጋር ሷሊህ ነኝ ወይ? እነዚህ ነገሮች በሙሉ ራሳችንን ልንጠይቅ ይገባል። ስለዚህ እንዲህ አይነት ነገሮችን ደግሞ ለይተን ለማወቅ ትክክሉን ከስህተቱ ለመለየት እውቀት ምንጊዜም አስፈላጊ ነው። ከንግግርም ከተግባርም እውቀት ይቀድማል። ያወቀ ደግሞ ራሱንም ሌሎችንም ማዳን ይችላል። ስለዚህ በሚቻል አቅም ራሳችንንም ልጆቻችንን ቤተሰቦቻችንን ከእሳት ለማዳን ወደ እውቀት መሮጥ ግድ ይለናል ኢንሻአላህ። ሌላ በኢኮኖሚውም በፖለቲካውም በሁሉም መንገድ ተጽዕኖ ማሳደር እንችላለን፣ ይቻላል። የታላላቅ ሰሃቦችን የነ ቡኻሪን የነ ኢማሙ አህመድን ሁሉንም ብታዩ እናቶች ናቸው ያሳደጓቸውና እናት ናት ብዙ ተአምራቶችን መፍጠር የምችል። ሁልጊዜም ታላቅ ነገሮችን ከሰሩ ሰዎች ጀርባ አንዲት ጠንካራ ሴት አለች፣ ወይ እናት፣ ወይ ሚስት፣ ወይ እህት አንዷ። ስለዚህ እኔ ማንን ነው መፍጠር የምፈልገው? እኔ አቡበከርን፣ ዑመርን፣ ዑስማንን፣ ማንን? አንድ ሰው ማምጣት አለብን፣ ኡማው ብዙ ስለሚፈልግ። ስለዚህ እኔ ካሉ ልጆች አንዱ አቡበከርን እንዲሆን እመኛለሁ፣ አንዱ እንደ ዑመር እንዲሆን እመኛለሁ። ይሄን ማድረግ የምችለው ግን እኔ መጀመሪያ በትክክል ዲኑ ስገባ፣ እኔ መጀመሪያ ጥሩ እውቀት ሲኖረኝ፣ እኔ መጀመሪያ ራሴ ማጎልበት ስችል ነው። ስለዚህ ግድ በራሳችን ላይ ጂሃድ መውጣት ያስፈልገናል። የሚያቅተን ነገር የለም። መሆን የምንፈልገውን ነገር መሆን እንችላለን። ስለዚህ ሴቶች እህቶች ሸሪአ በሚፈቅድልን መልኩ ትምህርታችንን ልንቀስም ግድ ነው፣ ልንቀራ ግድ ነው። በስራም ዘርፉም ቢሆን አላህ በፈቀደው መልኩ የሆነውን ስራ ልንሰራ፣ አቅማችንን ልናጎለብት፣ ነገ እኛም ልጆቻችንም ሀገርን ሊመሩ ኡማውን በተለይ ሊያግዙ የሚችሉ በተለይ በተለይ ኡማውን ሊያግዙ የሚችሉ ልጆችን ማውጣት ከፈለግን እኛ ራሳችንን ነው መጀመሪያ ልንገነባ የሚገባው። ስለዚህ በጣም በርቱ፣ ይቻላል። በጣም አምናለሁ እኔ ይቻላል በሚለው። ሙስሊም መሆን ብዙ ሰው የሚያምነውም እኛም በተግባር እያሳየናቸው ያለነው ነገር ምንድን ነው? የሴት የሙስሊም ሴት ልጅ ድርሻ መውለድ ብቻ ማሳደግ ብቻ የሚመስላቸው አሉ። በጣም ትልቅ ነገር ነው። ልጆች ወልዶ በጣም ሷሊህ አድርጎ ማሳደግ ትልቁ ግብ ነው፣ ምንም ጥያቄ የለውም። ይሄ ብቻ ግን አይደለም።
ቢያንስ እናት ስንሆን እኔ ብቃት ያለኝ እናት መሆን አለብኝ። እማስቀራ ልጆቼን ላስቀራ መቻል አለብኝ። እማስተምር ልጆቼን እማስጠና ሌላ ሰው ፍለጋ መሄድ የለብኝም። ራሴ የራሴን ልጆች ጠንከር አድርጌ ማውጣት ከፈለኩ መጀመሪያ ራሴን ነው መቀየር ያለብኝ። ስለዚህ መጀመሪያ ራሳችንን ለመቀየር ጂሃድ ያስፈልገናል። በነፍሳችን ላይ በስንፍናችን ላይ ጂሃድ ያስፈልገናል። ሸሪዓ ምንም የበደለን ምንም ያጎደለብን ነገር የለም። ራሳችንን ሰትረን በአግባቡ ሁሉንም ማረግ መሆን እንችላለን። ስለዚህ ለለውጥ ልንነሳ ግድ ነው። ኡማው ይፈልገናል። ከኛ የሚወጡ ልጆች ይፈልጋል። ስለዚህ ኢንሻአላህ በምንችለው አቅም ለለውጥ እንነሳ፣ ስንፍናን እናሸንፍላለሁ። በጣም ስላዳመጣችሁኝ ጀዛኩሙላህ ቢልኸይር። አላህ ኸይር ምንዳችሁን ይክፈላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።